ወይዘሮ አማነሽ ኩማና አቶ ንመው ደመቀ የምስራቅ ክፍለ ከተማ ነዋሪና በተለያዩ ድሮችም የረጅም ጊዜ አባል ናቸው። እድር ሲሞት መቀበሪያ ሳርግም ቢሆን ሞትም እቃ ይጠቀማል ብለን ያው ሲሞት ይቀብሩኛል ብዬ ነው እንጂ። የአብዛኞቹ እድሮች አመሰራረት ሲሞቱ መቅበርን መሰረት ያደረገ ቢሆንም አሁን አሁን ሌሎች የመደጋገፍ ተግባራትንም ሲከውኑ ይስተዋላል። የዓለም ስጋት የሆነውን የኮሮና ወረርሽኝ መከላከል የሁሉንም ርብርብ ይጠይቃል። በአዋሳ ከተማ አስተዳደር በምስራቅ ክፍለ ከተማ ውስጥ የሚገኙ 21 እድሮች ጥምረት በመፍጠርም በመከላከል ተግባር ላይ ትኩረት ሰጥተዋል። አቶ አበራ ዲቶሬ የእድሮቹ ጥምረት ሰብሳቢ ናቸው። ይሄ ወረርሽኝ ከመጣ እድሮች ከአቅማቸው በላይ የሆንና ስለሚያስቸግረን 21 እድር 40 ኮሚቴ ነው ያለው። ይሄ 40 ኮሚቴ በመንደር ተከፋፍለን ቤት ለቤት ሄደን ለማስተማር ነው። ሁለተኛ ደግሞ የተቸገሩ አረጋውያን ዳታ ለመስጠት እና ሌሎች ደግሞ የእጅ ማስታጠቢያ ፈሳሽ ሳሙናዎችን እድራ ለማድረግ ነው የተዘጋጀ ነው ለዛሬ። እነዚህ ጊዜያዊ መከላከያ ዘዴዎች ናቸው። ቀደም ሲል ያነጋገርናቸው አረጋውያን ስለ ኮሮና ቫይረስ ያላቸውን ግንዛቤ እንዲያወጉን፣ ተጠጋግታችሁ አትቀመጡ፣ አትጨባበጡ፣ ሳል ያለው ሰው ካለ መከላከል እጃችሁን እንዲያርጋችሁ አፍንጫችሁን ሸፍናችሁ ሳሉ፣ እንደገና ተቃቅፋችሁ ባህል እንደ ድሮ ባህል ብላችሁ ሰላም አትበሉ። የማያውቁት ካሉ የሚያውቁት እንዲያስተምረ ተራርቆ መቀመጥ፣ ከሰው ጋር ያለ መገናኘት፣ የድሮ ባህላችን መተቃቅፎ ሰላምታ መስጠትና መጨባበጥን መተው። እድሜያቸው ገፍቶ ውሏቸው ከቤት ቢሆንም በመከላከሉ ሂደት ከራሳቸው አልፈው ሌሎችም ይመክራሉ። ችላ ማለት አያስፈልገን። እኔ ያለው አካባቢ ወጣቶች፣ እኔ እየወጣው ብዙ መንገድ ባልሄድም እየተቆጣው ነኝ። አሁን ችላ የሚሉት ዋና ልጆች ነው። እኛ እግዚአብሔር ጠብቆ ነው። ኢትዮጵያ አምላክ ትልቅ ነው። እንጸልያለን። እኛ አሁን ቤት ሆነን እናቶች ጸሎትም ጥሩ ነው። ሁለተኛ መንግስት የሚነግረው መቀበል፣ ችላ ካለን እናልቃለን። እንኳን ይሄ አሁን ኮሮና የሚባለው ጥላሸት ነው። ጥላሸት አሁን አንቺ ይሄ ልብስ ጋር ከተጠጋሽ አይዝሽም፣ እንደዚህ ይይዛል፣ አይምርም። እናት ከያዘ ልጅ አይምርም፣ ልጅ ከያዘ እናት አይምርም። ቤተሰብ ጠቅላላ፣ እንኳን ቤተሰብ ብቻ አይደለም አካባቢ ሁሉ የሚጨርስ ነው። እኛ ይሄንም ዝም ብለን ሰምተን እንድዘፈን ዘፍነ መሄድ የለበት መማራ። እኔ አሁን አርጅች ያለሁ ግን ቢሞትም ምንም አይመስለን፣ ግን ትውልድ ማለቁ ያሳዝነኛል። ያንቺ ልጅ ሲያልቅ የእሱ ልጅ ሲያልቅ ትውልድ የለም። ትውልድ እንዲቀር መማር አለብን። ከዚህ በሽታ ለመከላከል ሁላችንም አንድነታችንን አጠንክረን የመንግስትና ያሉ ባለሙያዎች የመከሩንን እየተቀበል እንድንተገብር ነው የምኞት። የእድሮቹ ጥምረት ለአረጋውያን የንጽህና መጠበቂያና የተለያዩ ምግብ ነክ ቁሳቁሶችን በለገሰበት ወቅት የተገኙት የምስራቅ ክፍለ ከተማ ዋና አስተዳዳሪ የሆኑት አቶ ታደሰ ተፈራ እድሮቹ በራስ ተነሳሽነትም ከዚህ ቀደም የተለያዩ ተግባራትን ሲከውኑ የቆዩ ስለመሆናቸው ይናገራሉ። አንደኛ በራሳቸው ተነሳሽነት ነበር ያደረጉት። ይሄ ብቻ አይደለም። እነዚህ እድር አባላት ከዚህ በፊትም አረጋውያን ላሉት፣ አቅመ ደካማ ለሆኑት ድጋፍ የሚያደርጉት ናቸው። አሁን ግን ከበሽታው አንጻር መጠነ ሰፊ ተግባር ነው ያደረጉትና ተቀባይነቱ አላቸው። በህዝብም በሰፈርም ማን ነው በአካባቢውም ዘንድ የሚላለ